የጥምቀት ባህል በተለይ በሀገሪቱ ደቡባዊ ክፍል ከሃይማኖታዊ አንድምታ ዘለል ሲል ባህላዊና ማህበራዊ ፋይዳው በጉል ይገለጣል። የዘንድሮ የጥምቀት ባህልም በአዲሱ የማዕከላዊ ኢትዮጵያ ክልል ሆሳና ከተማ ከወትሮ በደመቀ መልኩ ተከብሮ ውሏል። የተለያዩ ሃይማኖታዊ ሁነቶች በተስተናገዱበት ዕለት የጸበል ርጭት መርሃ ግብሩ ውብና ለምእመኑ አስደማሚ ነበርም። በለቱ የሃዲያ ዞን ዋና አስተዳዳሪ አቶ አብርሃም መጫን ጨምሮ የዞኑ የሥራ ኃላፊዎች፣ የሃይማኖት አባቶችና በርከት ያሉ የእምነቱ ተከታዮች በሆሳና ከተማ በባህረ ጥምቀቱ ተገኝተዋል። የሆሳና ከተማ ከንቲባ ሊሬ ጀማል በለቱ መልእክት ሲያስተላልፉ የጥምቀት በዓል ዓለም አቀፋዊ የኢትዮጵያ ገጽታ መገለጫ ስለመሆኑ አብራርተዋል። በዓለም አቀፍ ደረጃ የተመዘገበች የኢትዮጵያን የሃይማኖታዊ ይዘት ያለውን በዓል አከባበርን የሚገልጽ ትልቅ በዓል እንደሆነ ሁላችንም እንረዳለን። ይህንን በዓል ሁሌም በኢትዮጵያ ሲከበር የኢትዮጵያውያንና የክርስቲያኑ ኦርቶዶክስ መገለጫ መሆኑን የሚገልጽ ብራንድ እንደሆነ ለሁላችንም ግልጽ ነው። በዓሉ በቀጣይ የተሻለ ድምቀት እንዲከበር በትብብር መስራት አለብን ያሉት ከንቲባው በለቱ በወጉ እንዲከበር ላደረጉ አካላት ምስጋና አቅርበዋል። በለቱ በክብር እንግድነት የተገኙት የሃዲያ ዞን ዋና አስተዳዳሪ አቶ አብርሃም መጫ ወንጌል በዓለም ሲሰበክ መኖሩን ጠቅሰው በዓሉ የዓለም ቅርስ ሆኖ እንዲመዘገብ የኢትዮጵያ ኦርቶዶክስ ቤተ ክርስቲያን ላደረገችው ጉልህ ፋይዳ ምስጋና አቅርበዋል። በዩኒስኮ የክርስቶስን ጥምቀት ያስመዘገበች አገር ኢትዮጵያ ብቻ ናት። በአፍሪካም አልፎም በብዙ አገሮች ወንጌል እንዲስፋፋ የኢትዮጵያ ኦርቶዶክስ ቤተ ክርስቲያን ሚና ከፍ ያለ ስለሆነ ለዚች ቤተ ክርስቲያን ክብርም አድናቆትም እንዳለኝ በድጋሚ ላረጋግጥላችሁ እፈልጋለሁ። የሃዲያና የስልጤ ሀገረ ስብከት ዋና ስራ አስኪያጅ መላከ ህይወት ቀሲስ ንጉሴ ባወቀ የባሉን መከበር ሃይማኖቱ ያስተምሩ አብራርተዋል። የጌታችን የመድኃኒታችን የኢየሱስ ክርስቶስ የእግዚአብሔር ልጅነት በዮርዳኖስ የተገለጠበት የመወደው ልጄ ይህ ነው ብሎ እግዚአብሔር አብ የመሰከረበት፣ ሰማያት ተከፍተው መንፈስ ቅዱስ በርግብ አምሳል የወረደበት፣ ደግሞም ዮሐንስ ጌታውን ያጠመቀበት ዕለት ሁልጊዜም ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ከልደቱ ጀምሮ በጥምቀቱም የምናየው ራሱን ዝቅ በማድረግ አምላክ ሲሆን በሥጋ ለሰው ተገልጦ በእንዲህ አይነት በረከት እኛን የባረከበት፣ ዛሬም ነገም በጥምቀቱ ልጅነትን የምናገኝ ሆነን በየዓመቱ ግን ጥምቀት አንዲት ናት። በአንድ ጊዜ የሥላሴ ልጅነትን አንድ ጊዜ አግኝተናል። በየዓመቱ ግን ይህንን ጥምቀት ስናከብር ያንን የልጅነታችንን መንፈስ የምናድስበት፣ መንፈሳዊ ኃይላችንን የምናገኝበት መንፈሳዊ ትርጉም ያለው ነው። ይህ ባህላዊና ማኅበራዊ እሴት የሚንጸባረቅበት በዓል በወጉ እንዲከበር የብዙሃኑ ድርሻ አለበት። የእምነት ተቋማትን በቀጣይ ለከተማው ሰላም የበኩላቸውን እንዲወጡ ጥሪ ቀርቧል። ለሆሳና ሰላምና ለሆሳና ልማት፣ ለሆሳና አንድነት ትልቁ ድርሻ ያለው የሃይማኖት ተቋማት እንደሆነ ይታወቃል። የሃይማኖት ተቋም ስንል ብቻውን አይደለም። የሃይማኖታዊ ስርዓቱና የሃይማኖታዊ መጽሐፍት፣ የሃይማኖታዊ ትምህርቶች ለዚህ ትልቅ ፋይዳና አስተዋጽኦ አላቸው ማለት ነው። ይህንን እያረጋችሁ እስከ ዛሬ በሆሳና ከተማ ላሳያችሁ ትብብር እዚህ ያለውን ምእመንና ያልመጣውንም የሆሳና ከተማ ነዋሪ በዚህ አጋጣሚ ላመሰግን ወዳለው። በዓሉ የሁሉም ኢትዮጵያውያን ነው ያሉት የዞን ዋና አስተዳዳሪ አቶ አብርሃም መጫ፣ ይህም እሴቱን ጠብቆ እንዲሄድ መጠበቅ ያስፈልጋል ሲሉ አክለዋል። ለከተማውም ለዞኑም ሰላም ከእምነት አባቶች ጋር በትብብር እየተሰራ ነው ያሉት ዋና አስተዳዳሪው፣ በዓሉንም ስናከብር እምነታዊ ስብዕናን ተላብሰን መሆን አለበት ብለዋል። የምናሸንፈው ክርስቲያኖች ገለን ሳይሆን ምን ሆነን ነው? ሞተን ነው። ክርስቶስ ያስተማረን ሞቶ ማዳንን ነው። ስለሆነም በዚህ አጋጣሚ ይህን በዓል ስናከብር በፍጹም ክርስቲያናዊ ባህሪ ለሌሎች በመኖር ያጡትን በማገዝ ሚበላ ያጣውን ምግብ በመስጠት ልብስ ላጣው ልብስ በመስጠት በዚህ ዓመት በዓል ብቻ ሳይሆን
ሁሌም ቢሆን ክርስቶስ ያስተማረንን እየተገበርን እንድንሄድ አደራ ሊላችሁ እፈልጋለሁ። የጥምቀት በዓል ከሃይማኖታዊ ሴቱ በዘለለ ባህላዊና ማህበረሰባዊ ይዞታለው ያሉት መላከ ህይወት ቀሲስ ንጉሴ ባወቀ ይህን አስተብቆ ማስቀጠል ከሁሉም ይጠበቃል ብለዋል። ይሄ በፍቅር በአንድነት እግዚአብሔር እንድንኖር የሰጠን የአንድነት ምሳሌ ነውና በዚህ በተለይም ደግሞ ይህ የጥምቀት በዓል በዩኔስኮ የተመዘገበ እንደመሆኑ ያንን አስጠብቆ የመቆየት ኃላፊነት ከሁላችንም ይጠበቃል። በበዓሉ ላይ ለበዓሉ የሚመጥን ማንነት ይዞ በመገኘት በንግግር በአካሄድ በተግባር በሁሉም መንገድ መልካም የሆነውን ሰብእና ይዞ በመገኘት በዓሉ ቀጣይ እንዲሆን የዩኔስኮ ክብር እንደተጠበቀ እንዲቆይ ማድረግ አለብን።